ትግስት ተስፋ ይባላለሁ። የመጣሁት ከጊዜው ከቄራ አካባቢ ነው። የተደረገልኝ ወደ ቤት ስመጣ እያነከስኩ ነበር የመጣሁትና እዚህ ልክ ስደርስ እግሬም ለቀቀኝ። ድጋሚ ደግሞ አራስ ቤት እያለሁ ጀምሬ በጎን ያልተኛም ነበረ። ከዛ በኋላ ነቢይ ነይ ብሎ አስነስቶ እዚህ ላይ ይኸው ተንከባልዬ ቤት የሚጄ ተንከባልዬ ተኛለሁ። እዚህ ጋር ኩላሊትሽ በጣም እያመመሻለች ሴት አለሽ፣ ዛሬ ነጻ ትወጫለሽ። እስቲ ነጻ ወጣለሁ በይ። አንቺ ሴት ተነሽ እስቲ፣ ጠላት እየበላው ነው። ነጻ መውጣት አትፈልጊም? አንደኛውን ኩላሊትሽን የሆነ የሚወጋ ነገር ነው የማየው። ስራ ልብስ በተለይ በዚህኛው በኩል ያለውን በዚህ ቀኝ እጅሽ በቀኝ በኩል ያለው ኩላሊትሽ ልክ ሰው በቀስት እንደሚወጋ የሆነ ነገር የሚወጋሽ ነገር ከቅድም ጀምሮ አይ ነበር። እና ስራ ትተሽ ነው ለዚህ የመጣሽው? ይኸውላችሁ የጠበቀ ሰው አሜን፣ ኢየሱስ ጌታ ነው። ምን እንደሚሰማሽ አትቺም። በሱ በማትቺበት ኖ ሞር ፔን ያማላውን እስቲ ተገለባብጠሽ እይ። ውስቲ አልገላበጥም ነበር። እስቲ አሁን ተገልበጭ ወደዚህ። አልገላበጥም፣ ተነስቼ ነው የምገላበጠው እንጂ። አሁንስ? አሁን ተገላበጥኩ። የእሷ ላይ ያነሳ ኢየሱስ። አሃ! ማንኛውም የክፉ ምልክት አሁን ከላይ ላይ ተሰበረ፣ ተነቀለ በኢየሱስ ስም። ምልክቱ ከላይ ተነሳ። እዚህ ላይ ይኸው ተንከባልዬ ቤት የሚጄ ተንከባልዬ ተኛለሁ። ድጋሚ ደግሞ ባለቤቴ ትንሽ የመኪና አደጋ ደርሶበት እግሩን ያነክስ ነበር እና ተረከዙ ውልቅ ይላል። ሶፋ ይዞ ነው የሚሄደው የነበረው። አሁን ያ እግር ህመም ተወገደ አለኝ። አሜን ብዬ ተቀበልኩ። እቤት ስደርስ ምንም ነገር የለም። አሁንም አያነክስም፣ ይሄዳል ዝም ብሎ። አሜን። ሌላው ደግሞ ጡቴ ላይ እዚህ ጋር አብጦብኝ ነበርና ሲጸለይልኝ ያ ማመን እስከሚያቅተኝ ድረስ እዚህ ጋር ጡቴ ላይ የነበረው እብጠት የት እንደደረሰ ሳላቀው ጠፍቷልና ይሄ ሁሉ ነው የሆነልሽ። አዎ፣ ፈውስ ይጸንታል። አሜን። ነገርሽ ይጨምራል። አሜን። አሁን ቢዝነስሽ በጣም እያደገ ይሄዳል። አሜን። ኦኬ፣ ስምሽ ማን ልበል? ስሜ ሄለን ግርማ ይባላለሁኝ። ባለፈው ሳምንት ኩላሊቴን እኔ አላውቅም ነበር። ያው ጌታ ጣልቃ ገብቶ 4 ዓመት በአንድ ጎን የነበረ ምተኛው ያኔ እዚህ ጋር ተጸለየልኝ፣ ተፈወስኩ። አንድ ኩላሊቴማ አይበላም በይ። ገብቶሻል? ታውቂያለሽ? ምንም አታውቂም። ኩላሊትሽን የማየው ልክ ይሄ ጥቁር የለበሰ ግራ ሳይድሽ ግራ ሳይድሽ ላይ ይሄ ኤሪያ ላይ ጥቁር ለብሶ ነው የማየው። ዛሬ ጥቁሩን ደመና ከላይሽ ላይ ያነሳዋል። አሜን። አራት ዓመት ምናምን የቆየ ኬስ እዚህ ጋር ስተኝ እንዴት ነው የሚያደርግሽ? አልተኛም በፍጹም። በአንድ ጎን ነው የምተኛው። ኧረ ተይ። ምን አክል ጊዜ ሆኖታል? ወደ 4 ዓመት ሆኖታል። የስንት ዓመት አልኳችሁ? ነይ ትተኛ። ይኸውላችሁ በህይወቴ የምደሰተው መቼ እንደሆነ ታውቃላችሁ? መድረክ ስወጣ በሕያው እግዚአብሔር ፊት ነው የምነግራችሁ። ሰው ስጸልይ ይደሰታል ይላል አይደለ? ጸሎት እኮ ለእኔ ጭንቅ ነው። ማንደለ በገደ ቀኑ ሙሉ ማላባ ጸሎት። ልክ መድረክ ስመጣ አይ ብሊቭ ክራይስት ዊዝ ሚ የነካሁትን ሁሉ ይፈጽማል። ሃፔስት ፕሌሴ መድረክ ነው። ነይ እስቲ አብሮኝ ያለ በል ውስጥ ቤቱ ጋር ነው ተኝተሽ ማታቂው በግራሽ አይደል? የትኛው ኩላሊት አልኩሽ? እጅሽ ናቸው። እንደዚህ ዙሪ። ፋደር ቴንክ ዩ።
ተኝ በሱ ጋር አሁን እርግጠኛ ሆኜ የምነግራችሁ እንቅልፍ ተኝ ብላት ተነሽ እስክላ ሄጄ ስነግራቸው ለልጆቼ ለካልጆቼ ያቃሉ ሁልጊዜ እንጠይቅሻለን ይያለን በቃ እየረሳነው ነው እንጂ ለአራት አመት ባንድ ጎን ስተኝ ነው ምናቀው አሉኝ በጣም ገረመኝ እኔ ልጆቹም ያስተውሉ ነበርና እግዚአብሔር ግን ፈወሰኝው ሳምንት ሙሉ ባንድ ጎን የተኛው ምንም ነገር የለም ጌታ ይባረክ አሁን በማተኝበት ተኛሽ በማልተኛበት አንድ ሳምንት ሙሉ ሳልነቃ ነው እንደውም አሜን ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን አሜን አሜን እና ደስ ብሎሻል በጣም በጣም እኔ ሳላቀው ያው ጌታ ያውቀኛል ጣልቃ ገብቶ እግዚአብሔር ፈወሰኝ አሜን ጌታ ይመስገን ፈውስሽ የጸና ነው አሜን በነገር ሁሉ አሜን እግዚአብሔር ካንቺ ጋር አሜን በኢየሱስ አሜን